ሰላም ሰላም ጤና ይስጥልኝ ዳውድ ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አርጉልን ላይክ ኮሜንት ዮር ሰጀሽን ዊ ኒድ ኢት ባድሊ ላይክ ዮር ላይክ ሃቭ አ ቬሪ ቢግ ቫልዩ ፕሊዝ ስለዚህ ላይኮችን ነው አመንድ እዚህ ላይ ለማየት ምን ሞክረው አንድ ክሊር ነው ክሊር ኦል የሚለው ክሊር የተለያየ ፎርማቶችን ክሊር ማድረግ ይቻላል ኮንቴንት ክሊር ማድረግ ይቻላል ኮሜንትን ክሊር ማድረግ ይቻላል እነዚህ clear all ስል ያው ብዙም እንትን ነገር ስለሌለ ለምሳሌ አሁን እኔ እዚህ ጋር እቺን ልጻፍና ፎርማት bold italic underline ቀይ ምናምን እንደዚህ አይነት ነገሮችን ላስገባና ከዛ እዚህ መጥቼ clear ማድረግ ይችላል clear all ስለው ምንም ኮንቴንቱን ጭምር ነው የሚያጠፋው በነገራችን ላይ ኮንቴንት ስላለ ነው እዚህ ጋር ወይም control z ልበለውና ልመልሰው ከመለስኩት በኋላ clear ማድረግ ፈልጎ ፎርማቱን ብቻ ነው ስለዚህ ፎርማቱን ይሄ እዚህ ጋር ያስቀመጥኩት ፎርማቶቹ ተቀላላ ጠፉ ማለት ነው ማጥፋት ይቻላል ክሊር በማድረግ ፎርማት ኮንቴንት ኮሜንትም ካለ ይጣፍ ምንድነው ኮሜንት የሚለው እና ያውለን ግን ለምሳሌ አሁን ይሄ ጎልዋል ይሄ አንሷል ይሄ ምናም የሚለው እዚሽ ጋር መተን ሪቪው ላይ ኮሜንት እንተላለች መስጠት እንችላለን እና ያውለን ችግር የለውም this value is less ብለን እንሰጣለን መስጠት እንችላለን በቃ አለቀ አሁን ኮሜንት አለው ኮሜንቱን ምናየው ጠጋር ግን ስናየው ምናልባት ወርድ ላይ በግልጽ ያሳየናል ኮሜንት የተደረጉትን እዚህ ጋር ግን አያሳይም ስናስጠጋው ነው እንትን የሚለው ማለት ነው ኮሜንቶችን ክሊር ማድረግ እንችላለን ማለት ነው ሆም ላይ ይሄው እዚሁ ነው ያየ ነው ስለዚህ እዚህ ጋር መጥተን ምን እናደርጋለን ክሊር ኮሜንት አሁን እንዲሳመጣው ኮሜንት አለው አሁን ግን እዚህ ጋር መጥቼ እዚህ ጋር ክሊር ኮሜንት አልኩት ክሊር አልኩታል አሁን ባመጣው ምንም ነገር የለውም ለምን ኮሜንቱ ክሊር ስለተደረገ ይሄ ክሊር ከዛ ጋር የተያዘ ነው ሌላው ግን ሶርት ማድረግ ይቻላል ሶርት አልፋቤቲካል ሊሆን ይችላል ለምሳሌ ምን አይነት ጽሑፍ እንጻፍ አበበ እሺ ዜና ልበል ወደ ታች ላወርድና ያሁ ልበል አሁንም ማን ልጻፍ ጂጂጂ ኤስኤስኤስ እነዚህን አልፋቤቲካል መደርደር ይቻላል ነው አልፋቤቲካል ለመደርደር ዲስ ሶርት ማድረግ እንችላለን ሶርት ኤ ቱ ዜድ ስንለው ከአበበ ይጀምራል አልፋቤቲካል ያስቀምጥልናል ስለዚህ ኤ አልኩት ኤ ጂ ጂ ኤስ ያሆ ዜድ መጨረሻ ላይ ዜና ይላል አይ ከዜድ ወደ ኤ ነው የምፈልገው ካልኩኝ ይችን አልፋቤቲካል ማስቀመጥ እንችላለን ማለት ነው ስለዚህ ይሄን በዚሁ የመረጥነው እንደፈለግ ማድረግ እንችላለን በዚህ ወይ ሶርት ማድረግ ይቻላል ማለት ነው ሌላው ካስተም ሶርትም ማድረግ እንችላለን አሁን ኮለመኑን ነው እየወሰደ ያለው ከዚህ ኮለም ጀምሮ አሁን የጄን ብቻ ስለመረጥን ነው መምረጡን እንተውና ዝም ብለን እዚሽ ጋር ሶርት እናድርገው ሶርት ስናደርግ እዚህ ጋር ያስመርጠናል ኮለም ዲ ነው ወይ ኮለም ዲ ማለት ዲ ነው ይሄው ኮለም ዲ ኮለም ኤፍ ኮለም ኤም ኤ ቢ ሲ ዲ አሁን ከዲ ጀምሮ ነው የተመረጠው ዲ ከዲ ጀምሮ ስለሆነ ከዚህ ጀምሮ ነው ወይ ሶርት ማድረግ የምትፈልገው ይያለይ ነው በዲ ሶርት ላርገው በዲ ሶርት ላርገው ማለት ዲን ከመረጥኩኝ ሶርት ያደርጋል ሁሉንም ግን ይሄንን መሰረት አርጎ ነው ስለዚህ 34 አንደኛ ይመጣል ማለት ነው ምክንያቱም በዲ አማካኝነት ስለሆነ ሶርት የምናደርገው እዚህ ጋር ፍሮም ዘ ስሞለስት ስለሚል ማለት ነው ፍሮም ዘ ላርጀስት ማለት ይቻላል ካስተም ሊስት የራሳችንን ሊስት ልንሰጥ እንችላለን ሐላሃ መሰ ልንለው እንችላለን ይሄ ስሞለስት ላርጀስት ነው ኦኬ ስለው መጀመሪያ የምመጣው 34 ከዛ ምናምን ለዚህ አማካኝነት ሲሆን ማለት አሁን 22 ለምሳሌ መጨረሻ ላይ ነው ያለው ለምን በኢ ስላላደረ አሁን በኢ ማድረግ ይችላል ወይስ አልችልም ይችላል ለምሳሌ ኒድና እዚሁ ሶርት አርግልኝ ልበለው ካስተም ሶርት አልኩት በኢ አርገው ልበለው በኢ ስለው 22 ነው ቀድሞ የሚመጣው 34 አይደለም ስለዚህ ኦኬ ስለው 22 ለምን ዋና መሰረት ያደረገው ይሄንን ስለሆነ ማለት ነው ይሄን ኮለም ስለሆነ መሰረት ያደረገው ይሄን ስለሆነ በዚህ ወይ በዚህኛውስ ብንል የመጨረሻው ማን ነው ስቲል 22 ነው 22 መጀመሪያ ላይ ይመጣል በዚህኛው ኬስ ደግሞ 89 ነው 89 መጀመሪያ ላይ ይመጣል በዚህ ኬስ ደግሞ 29 ነው 29 መጀመሪያ ላይ ይመጣል ማለት ነው ስለዚህ እዚህ ጋር ሶርት የሚለው ሌላው ግን በጣም መሳጭ ነገር ፊልተር የሚባል ነገር አለ ፊልተርን ግን እዚህ ላይ ማሳየት ትንሽ ቅር ይለኛል ምክንያቱም ፊልተር የሚለው በጣም መሳጭ ነገር ስለሆነ እሺ እዚህ ጋር አንድ ዳታ አለ
ዝም ብዬ እሱን ልክፈትና በሱ አማካኝነት ፊልተር ላደርግ እነዚህ የቋንቋ መማሪያ ምናምን ለማድረግ ለምሳሌ አምሃሪክ ወደ ስልጥኛ ለመቀየር ሲፈለግ የተሰራ ዳታ ነው። እዚህ ጋር ፊልተር ማድረግ ይቻላል ነው። ፊልተር ማድረግ ይቻላል። ፊልተር ስንል እስኪ ዝም ብለን ፊልተርን በለው። እዚሽ ጋር መጥቼ ፊልተር አልኩት፣ ፊልተር አልኩት። አሁን ፊልተር ስለው እነዚህ ቀስቶች ይመጣሉ። እዚህ ጋር የምታስተውሉት ከሆነ እነዚህ ቀስቶች ይመጣሉ። እዚሽ ጋርም ቀስት አለ፣ እዚህም ቀስት አለ። እነዚህ ቀስቶች ይመጣሉ። ቀስቶቹን ስትነኩ ያስመርጣቸዋል፣ ያስመርጣቸዋል። ለምሳሌ ምንድን ነው ሴሌክት ማድረግ የምትፈልገው ምናምን የሚል ያስመርጣል። ለምሳሌ መምረጥ ስፈልግ እቺ እንዳለች አጠፋትና ሀሜተኛ የምትለዋን ብቻ ክሊክ ሳደርግ የሀሜተኛን ብቻ ነው ዲስፕሌይ የሚያደርግልን። አሁን የሀሜተኛን ብቻ ያሳየናል። መምረጥ ማለት ነው ፊልተር ማድረግ የዛ። ለምሳሌ አሁን ይሄ ለምን ሊጠቅመን ይችላል? ሰምታይምስ አበበ በሚባል ስም ብቻ የሚታወቅ ከፈለግን አበበ ፈርስት ኔሞ አበበ የሆነው ስንል እዚህ ጋር አበበን እንመርጣለን። እችን ግን ዲሴሌክት ማድረግ አለብን። አሁን እችን ክሊክ ስናደርግ ባዶ መሆን አለብን። ከዛ በኋላ ሀሜተኛን ሀሜት ደግሞ መረጥኩ። ሀሜትን ስመርጥ ደግሞ እንደገና ኦኬ ስል ከስል ከላይ የማገኘው የሀሜትን ምርጫ ብቻ ነው፣ ሀሜትን ብቻ ነው የምናገኘው ማለት ነው። ይሄ ሴሌክት ፊልተር ማድረግ ይቻላል። ፊልተር ስናደርግ በዚህኛው ብቻ ነው ፊልተር ምናል፣ ኧረ ይኸው ምርጫ ተሰጥቶናል። በዚህኛውም ከፈለግኩ ፊልተር ማድረግ ይችላል። ይሄን አጠፋለሁ። ለምሳሌ ጾታ ጉዳይ የሚያስፈልገው ስራ ከሆነ የጾታ ጉዳይ የሚያስፈልገው ስራ ከሆነ ለምሳሌ እዚሽ ጋር ሴክስ ሚል ቢኖር እዚሽ ጋር ሜል እና ፊሜል ነው የሚመጣው። ስለዚህ ሜል ፊሜል የሚለው እዚሽ ጋር መምረጥ እንችላለን ማለት ነው። መምረጥ እንችላለን። ቺን ዲሴሌክት አድርገን በቀጥታ ሜል ፊሜል የሚለውን መምረጥ ይቻላል። ምናልባት እሱ ቀላል ነገር ስለሆነ ባሳያችሁ መልካም ነው እላለሁ። ሲምፕል ስለሆነ እዚሁ የነበረን ዳታ ላይ እዚሽ ጋር ሜል ፊሜል የሚል ልጨምር። ካፕስ ሎክ ላርክ ኤፍ ኤም ኤፍ ኤፍ ኤም ኤፍ። ኦኬ ይብቃል፣ እዚሽ ጋር እስከዚህ ድረስ ስለሆነ ዳታው። አሁን በዚህኛው ፊልተር ማድረግ ይችላሉ። ፊልተር ሳደርግ ቅድም እዚህ ጋር ቀጥታ ፊልተርን ነው የነካ ነው። ፊልተር ስንል ሁሉም ዳታ ያለውን ጠቅላላ ይመርጥልናል። ግን ምን ማድረግ እንችላለን መሰላችሁ? ይቺን ፊልተር ትቼ ይችኛውን ብቻ ዝም ብዬ መምረጥ ይችላል። መርጬ እዚህ ጋር ብቻ ቀስቱ እንዲያሳየኝ ማድረግ ይችላለሁ ማለት ነው። እዚህ ጋር መጣውና ፊልተር ስለው ይሄን ብቻ ያሳየኛል። ከዛ ስነካው ያስመርጠኛል። ሜል ፊሜል እና ብላንክ ብላንክ ማለት ባዶ የሆኑ አሉ ማለት ነው። ስለዚህ እኔ የምፈልገው ፊሜልን ብቻ ነው አልኩኝ። ኦኬ ስለው የፊሜልን ዳታ ብቻ ያሳየኝ። አይ እኔ የምፈልገው ይቅርታ ሜል ነው አልኩት። ሜል ስለው እንደዚህ የሜልን ዳታ ብቻ ያሳየናል። እኔ ባዶዎችን ነው የምፈልጋቸው ካላችሁ ደግሞ ባዶዎችን ብቻ ፊልተር አድርጎ ያሳየናል ማለት ነው። ይሄኛው ባዶ የሆነው ማለት ነው። ፊልተሩን ካልፈለጋችሁት እዚሁ እዚሽ ጋር ቀስቷ ላይ ትመጣላችሁ። መተን እዚሁ ፊልተር የምትለው አንስት ነኳት፣ ፊልተር የተደረገውን ይለቃል ማለት ነው። በዚህ ወይ መስራት እንችላለን የሚለውን ነው ማስተላልፈው ማለት ነው። ሌላ እሺ፣ ይሄን ይመስላል። ሌላውን የሚቀጥለው ላይ ብናሳይ ይሻላል፣ ምክንያቱም ሰዓትን መቆጣጠር አልቻልኩም እየሄደ ስለሆነ ነው። በድጋሚ የኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።